ሰላም እንዴት ናችሁ? ደህና ዋላችሁ ወይ? ያገሬ ልጆች እንኳን ደህና መጣችሁ። ሄሎ ቲካችሁ ቻናል ዛሬ የማሳያችሁ አንድ ጊዜ ኦሬዲ ሰርቼው ነው ያሳየኋችሁ፣ ማለት በአሻንጉሊቷን ያሳየኋችሁ፣ ግን በራሴ ደግሞ በቀላሉ በመስራት አሳያችኋለሁ፣ እየተቋጠረ ማለት ነው። ከዚህ የምጀምረው ከመሀል ነው። ዝም ብዬ ምንም መተሳደን በቀላሉ ለማድረግ ሉዝ አፕ ነው ከለ በቃ ነው ሲምፕል። በቀላሉ ሞቀ። እንደመቋጠር ያው እንግዲህ ለራሴ በእንትን ነው የማደርገው። ፐርፌክት ያልሆነ ዝም ብሎ ሉዝ ነው። ሲምፕል እንዲሁ ለራሳችሁ እንዲሁ በጣም እንትን ያላለ ፐርፌክት ያልሆነ
respecto. Simple. Simple. Share, subscribe,